سلام የምወዳችሁ ቤተሰቦቼ እንደምናችሁ እግዚአብሔር ይመስገን ደህና ነኝ ዛሬ ደሞ እንደገና ለጸጉራችን ለስለስ የሚያረግልን ነገር ይዤ መጣሁ አንዳንድ ጊዜ ጸጉራችን ሙዝ አንዳንዴ ያስፈልጋል እኔ ሙዝ መጠቀመው እንግዲህ ምናልባት በሁለት ወር ወይም በሶስት ወር አንድ ጊዜ ነው ሙዝና አንቆላልን እኔ መጠቀማቸው ዛሬ ደሞ ሙዝና አንቆላል እንኳን አልቀላቀለም እንዳያችሁት ሙዙን አያችሁት እንዴት እንደ አስቆየሁት ለረጅም ጊዜ ፍሪጅ ውስጥ አስቀመጥኩት እንደዚህ ሆነልኝ ማለት ነው አይውት እሱንም ደሞ ሁሉንም አላረጋው ትንሽ ከግማሽ በለጥ ያለ ያው ምን ይጸጉር ብዙ አይደለ ቢሆንም ግን ከግማሽ በለጥ ያላረግ ያለው በደንብ ብስል ለሙክክ ብሏል ሆኖም በመፍጫ ይፈጫል ለምን እንደነመሰላችሁ ጸጉራችን ውስጥ እንዳይሰከሰክ ጥንቃቄ ማድረግ አለብን ሌላ ይሄ ወልማርት ያውና ኮኮስ ወይም ኮኮናት ሶሪ ፎር ሰም ሪዝን አንዴ ጨለም አንዴ ፈካ ይላል ቪዲዮ ሶሪ እሺ ኮኮናት መቼም ለፊታችንም ለጸጉራችንም እኔ እንዴት እንደምወደው እኔ ለመጀመሪያ ጊዜችን ትንሿን ገዛሁ ምክንያቱም ትልቁን ነበርም ገዛው ያው ኮኮስም ይሄ ኮኮናት ኦይል ኤክስፓየር ዴት አለው ጥንቃቄ አድርጉ ስትገዙ እሺ በሻይ ማንኪያ ሞላ አርጌ አንድ አርጌ ያለው የኮኮስ ኮኮናት ኦይል እና ካስተር ኦይል በጣም አይታችሁ ግዙ ኤክስፓየር ዴት አለው ይሄ እንደውም እዚህ ጋር ነው የጻፉት ፍለፊት የካስተር ኦይልን ግን ፈልጋችሁ ነው የምታገኙት ይሄ እዚህ ላይ ጽፈውታል እዚህ ጋር ነው ይሄው ፍለፊት ነው የዚህ ያለው እና ጥንቃቄ አድርጉ ስትገዙ ሌላ ደግሞ መጨመረው እዚህ ላይ እርጎ ነው ኦርጋኒኩ ቢሆን ይመረጣል ይሄ ኦርጋኒኩ ነው የሚጨመረው እርጎ ማለት ነው የላም እርጎ ሬጉላር ምንም አይነት ፍሌቨር የሌለው ፍሌቨር ስላችሁ እንደ ቫኒላ ምናምን ያለው አለ እዚህ ሀገር እኛ ጋር ማለት ነው እሱ አያስፈልጋችሁም እሺ እኔ በሻይ ማንኪያ ነው ሁለት የሻይ ማንኪያ በቂ ነው እንግዲህ እንደ ጸጉራችሁ መጠን ጸጉራችሁ ረጅም ከሆነ ብዙ ከሆነ ሶስት ማረግ ትችላላችሁ እኔ ሁለት በቂ ነው ሁለት አድርጌያለሁ ሌላ መጨመረው በዚህ ላይ ማር ጸጉር ያሸብታል አያሸብትም እኔ በጣም ተጠቃሚ ነኝ ለጸጉሬ እሺ አያሸብትም ይሄው በሻይ ማንኪያ አንድ ነው መጨመረው ሙልት አድርጌ እንደውም ልስልስ ነው የሚያረጋ ያሳምረዋል ጸጉሩን እሺ ጨምሩበት ይሄንን አንድ ላይ በመፍጫ ፈጨዋለሁ ለምን ሙዙ ላም እንዲል ፈልጋለሁ ልክ እንደ ሻምፖ ላም ማረገውና እሳ የምቀባበት ቦታ ጋር እንገናኛለን ላይክ ሰብስክራይብ ሼር እንዳትረሱ ይሄውና ጸጉሬን በደንብ አበጥሬዋለሁ በደንብ በቃ ከውስጡ ምንም የተሳሰረ ነገር የለም እሺ ሌላ ይሄንን ኦፕሽናል ነው አንድ ማንኪያ ቡና ጨመርኩበት ብዙዎች ቡና አለርጂ ነን ቆዳችንን ሲነካን ስላላችሁ የማይስማማችሁ ከሆነ ቡና አለርጂ ቆዳችሁን ሲነካ አለርጂዎች ሰዎች ዝለሉት ግን ቡና ለቆዳ በጣም ለሚስማማችሁ ሰዎች አለርጂ ላልሆናችሁ ሰዎች በአጠቃላይ ቡና በጣም ጥሩ ነው አንደኛ ከሽበትም እንዳይበዛ ይከላከላል ቡና እሺ እና አንድ ማንኪያ ቡና አርጌ ነው የፈጨሁት ኦ ሌላ ሳረሳው ይሄንን ላስቲክ ይሄንን ያረኩትን ጥቁሩን ላስቲክ የገዛሁት ሳሊ ወይም ቢዩቲ ሰፕላይ አሜሪካን ሀገር ያላችሁ የትኛውም ሳሊ እዛ ነው እኔ ቢዩቲ ሰፕላይ ነው የገዛሁት እሺ እና አሁን ቆዳዬን እየከፈልኩ ቆዳ ውስጥ ቀባዋለሁ ይሄንን ትሪትመንት አንድ ሰዓት ነው የማቆየው ሙዝ ስላለበት እንዳያጠነክርብኝ ማለት ነው ጸጉሬን ሙዝ ትንሽ ጠንከር የማድረግ እንትን ባህሪ ስላለው እንደ ጸጉራችን አይነት ይለያያል እንግዲህ ትሪትመንት ሁሉ አሁን ለአንዳንድ ሰዎች ሙዝ ሊያለሰልስላቸው ይችላል ለእኛን አይነት ጸጉር እንደ እኔ አይነት ጸጉር ትንሽ ጠንከር ያለ ጸጉር ላላችሁ ሰዎች ግን ሙዝ የባሰ ጥንክር ስለሚያደርግ ፕሊስ ከአንድ ሰዓት በላይ አታቆዩት እሺ የሁሉም አይነት ጸጉር የሁሉም ሰው ጸጉር አንድ ስላልሆነ ነው እኔ ጸጉር ላይ ሙዝ 2 ሰዓት እና 3 ሰዓት ባቆየው አይበጠርም ነው የምላችሁ ከዛ በኋላ ሞክረው ስለያዩት ከኔ ኤክስፒሪየንስ አሁን አንዳንድ ሰዎች የሩዝ ውሃ የሚስማማቸው ሰዎች አሉ እኔ የሩዝ ውሃ ጸጉሬን ካስነካሁት እንደ እንጨት ነው የሚደርቀው
الناس بربر مني لو مالتنو الناس أقرأتشون تايبم واقو تشي تنش لس بتفترو لس لس سنجر يا لس أقر كالو نبس تقرر يعني لس أقر إهي ارتبتن بزوم ما يودم يعني نين لس أقر يا لابش سواج ارتبتن بزوم ما يودم مالتنو لزينو ستتتعبون بهول السامن تتعبون يا القاتشون يهم كول السام بفي تلتتعب ولد سامنت نو يا ب عندها يجت ب انت النبر فريز نبر فريزون كسب يجاب تريونه يجاب تان كنت معرفنا النا فريز ده مستارق وبفريز ولازم بلاش كات تاتريت من بفس سمندات كبو even فساش مكبر بيهونم قال بتشام فساش كبرتم قام بيهون عدرا بتر دزي ستارق وندات كبوت بهلا ستتابت روت نكالكال لنو ميل باچو اشي اني قلتونا من قدي اندازي عرقنا كزا اندازي عرقي اهوني هين لماسي عزي هلنو اهين يوم دمو قباونا من دنو مادرقو اهين يوم قبتشي اهين يوم سايد اهين يوم اهين يسرعوتن افتاونا بدم بارقي اندازي بدم بس اميسا جارقو هلو اشي تنو مادرقو بدم هي ماشيت سلاچو هي ماساكك يا ماساكك يا هلس كان يسمعچو درس ستاشوت بتام ستاشوت بزي تريتمنت اند ماساكك يا رغاچوال يا مالك بلاد سيركليت يا رغه نو مالك نو طرو ساين نونا بدم بشوت شي اهونم دگمي منغراچو مارا يا شبتم بزي تريتمنت اندزي يا درغاچو تتقم مار ابابال نو مار يا شبتان أبابال نونجي يا شبت ادمير كيني تقبعوتني اشي اهون هنا اندالا اندالا قرقاتو عند ساعة بلاستيكا فيني تقبي دمو وطيتون عبرنا نهل عبراتشو يهونو لايك انا سبسكرايب مارا قاترسو شير مارا قاترسو ليلا دمو عما سجنا دوئي واللفون فيديوي بدن بايتاتشو دنيا لابيري جولاي بزو قويتان دا اندارگاچو ياساييني انا تملكاتو چي عمسگنا لو اهونم قررت اندار تارگوز اسکنا جرشاو ايولين ديدوين شي عمسگنا لو يو نا تاتبي مدهون عدس لامت مدهون لو اتاتبكوت كريم اوف نيچر بميلاو شامپو اهينن شامپو كوندشنرون اندات تاقامو بات شامپوون بچا نیگر ماشو کوندیشنرو تراید لام درک نوسادم میارگم کون ده کوندیشنر نی ادوایز مارگم چیترن نشون یا اولیون یا زیندمو تلگون انداتمو کروت سومیادرگل آن دندگزی تریکی ناتو بیزنس هدل آن دون تراگون نه آن دون الناس اگری تا تبیویم ندزی کنچو هونا لس لس بلو تریتمن تو بد آماری فنا ونا تقول لما نقر عند ساعة نيا يا قوي يهود بتأمني ودركت very easy الناس أقولي ممكن سنة كام دزي بدك بيلا سلا سنة ده لك زيو يجيك أكباتي إيو Walmart Indian Herm Indian Herm لا متفرق كمونة description box لاي سمون أسكن دللا جوالو Walmart very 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 fair price but amiga ramachwal ketekmu ansar wagaw minim nothing is nothing na bezi lay demo yewlachu tnetif ayachu tmirg ndayil balay besu lay demo almond oil sweet almond oil allen alza tsakrachin yihone mirg naga tbekbek kersa bersu ilal fasash snaragebet demo yiftatal malatno አታሳነሱት እሺ በተለይ እንደኔ ቀለም የተቀባችሁ በተለይ ጸጉራችሁ ትንሽ ከናቹራሉ ወጣ ይላል አይደለ ደረቅ ነገር ይላል ስለዚህ ትንሽ ቀባት በርከት አርጋችሁ ቀቡት እሺ አሁን እኔ እንደ ሁሉ ጊዜም በዚህኛው ሳይድ እና በዚህኛው ሳይድ ቁጥርጥሬን ነው የምሰራው ያው ልስልስም እንዴ ከዛ ወዲያ በማግስቱ አላበጥረው ሁለት ቀን አሳድሬ ነው መፈታውና ማበጥረው እና እንደዚህ ሆኗል ተወዱታላችሁ በእውነት እውነቴን ነው የምላችሁ ትሪትመንቱን ተወዱታላችሁ ተጠቃሙት ለስለስ ነው የሚያደርገው ጸጉር ሁላ
አስቀምጥ እስቲ አንዴ ሞክሩትና አይውት ሙዙን ፍሪጅ ውስጥ አስቀምጡት እሺ ጥቁር እስከሚል ቆዳው ማለት ነው ፍሪጅ ውስጥ አስቀምጣችሁ በዚህ መልኩ ተጠቀሙበት ከእርጎ ጋር መልቅ ነው ማሯንም እንዳትረሱ ማር አያሸብት ፊቴን ደግሞ ልክ በሻምፖ ፊቴን ሁልጊዜ ነግራችኋለሁ እንደዚህ ነው መታጠበው ጸጉሬን እና ሻምፖ ፊቴን እንዳይነካብኝ ብዬ ኮኮስ ቅባት በደንብ ቀብቼው ነበር እንደዚህ ሲወርድ በቅባቱ ላይ የተንሸራተተ ይወርዳል እንጂ ቆዳዬን አያገኘው ሻምፖ ማለት ነው ምክንያቱም ምንም አይነት ሻምፖ ለፊት ለጸጉር እንጂ ለፊት አይደለም የተሰራው ስለዚህ በዚህ መልኩ እኔ አምልጫለሁ ሁላችሁም እንደዚህ ተጠቀሙት ላይክ ሰብስክራይብ ሼር ማድረግ አትርሱ በጣም አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ